መምሪያ ኃላፊ ስለነበሩ ጀነራል አበባ ማንሳት እንፈልገው አብሬ እንዳነሳው የማድረግ አቅም ሉዓላዊነትን የማስጠበቅ አቅም ጠንካራ ቁመና ያለው ሰራዊት መገንባት ለአንድ ሀገር ዋስትና ነው። ሰራዊታችንን በዚህ መስፈርት አሁን ያለውን ቢመዝኑት ምን ይላሉ? ትንሽ ባጃ ካሉ ጨምራለሁ። ብዙ ጊዜ እንደ ሰው ቴሌቪዥን ታያለ፣ ትከታተላለ ዜና። የዚህኛው መንግስት ወታደር፣ የዚህኛው መንግስት ወታደር፣ የዛኛው መንግስት ወታደር አጋጣሚ ስላገኘው መናገር ስለለ በደርግ ዘመን የነበረው ወታደር ኢትዮጵያዊ ነው። ለሀገሩ ነው የሰራው። በንጉሱ ጊዜ የሰራው የነበረው ወታደር ኢትዮጵያዊ ነው፣ ለሀገሩ ነው የሰራው። በኢህአዴግ ጊዜ የነበረው ወታደር ለሀገሩ ነው የሰራው፣ ኢትዮጵያዊ ነው። በመሀላችን ልዩነት እየፈጠረ ያለው ፖለቲከኛው ነው፣ 4 ኪሎ የሚገባው መንግስት ነው። ይሄ በግልጽ መታወቅ አለበት። እንደ ወታደር እዚያም የነበረው ጉልት አለ፣ የነበረም ጥንካሬ አለ። እዚህም የነበረው ጉልት አለ፣ የነበረ ጥንካሬ አለ። አሁን ያለው መከላከያ ሰራዊት እርሾ ደርግ የሰራው መመሪያው ማኗሉ ምናምን የነበረው ወታደር ይህ ፋክት ነው። ደርግና ኢህአዴግ ኃይለስላሴ ነው። መሀል ላይ ግን እየገባ ይሄኛው ፕሮፌሽናል አንደኛ ነው፣ ያኛው ፕሮፌሽናል አይደለም ብሎ መከላከያ ላይ ጣት መሰንዘር በራስ የመጨረሻው የብሔራዊ ሀብት ላይ መደራደር ማለት ነው። አሁን ስላለው ምንጣ ጃባጫ ተናጠጡ። ይሄ አሁን የተደረገው በዶክተር አብይ ዘመን የተደረገው መከላከያ ላይ የተደረገው ውሳኔ ምናልባት 20 ምናምን ዓመት ዋጋ ያስከፍል። በሀገር መከላከያ ሰራዊት ብርቱ የጀግንነት ተግባር ይህ አንጃ ያሻውን ሳያደርግ ዛሬ የሞከራቸው ሙከራዎች ሁሉ ከሽፈው ውለዋል። ይህንን ጉዳይ በማጠናከር የጀመረውን እኩይ ተግባር ለማስቆምና የሀገራችንን ሰላምና አንድነት ለማስጠበቅ የሀገር መከላከያ ሰራዊት የሚያደርገውን ጥረት ለመደገፍ ማገልገል እየቻሉ ልምድ ያላቸው ስመጥር 3 ሌፍትናንት ጀነራሎች ዛሬ ወደ ሀገር መከላከያ ሚኒስቴር እንዲቀላቀሉና ያለውን ኃይል ለማጠናከር ተቋሙን ፍጹም ኢትዮጵያ ያደርገው እንዲገነቡት ኢትዮጵያን የሚከላከልና የሚጠብቅ የሁሉም ሕዝቦች በእኩል የሚታዩበትና በእኩል የሚኮሩበት ተቋም እንዲሆን ይህንን ተግባር እንዲፈጽሙ ሌፍትናንት ጀነራል አበባው፣ ሌፍትናንት ጀነራል ዮሐንስ፣ ሌፍትናንት ጀነራል ባጫ ይህን ሚሽን መንግስት ሰጥቷቸው ዛሬ ስራቸውን የጀመሩ ሲሆን መላው የሰራዊት አባላት በጀመራችሁት አስደናቂ ጀግንነት በመተባበር እጅ ለእጅ በመያያዝ ይህንን እኩይ ተግባር ባለበት የማስቆምና ሰራዊታችን በጣም እያሰፋ ነው። 120 ሚሊዮን ይዘህ ማንም እየመጣ የሚያንበረክክ ማንም እየመጣ የሚኮረኩም ከሆነ አገር አይሆን። አገር ማለት ከሚቆጠሩና ከሚዳሰሱ ነገር አንዱ ትልቁ ነገር አርሚ ነው። ኃይል ገነባ ማለት ሰላም መጣ ማለት፣ ሰላም መጣ ማለት ደግሞ ኢኮኖሚ ገነባ ማለት። ሰራዊት ነው አገር የሚጠብቀው። ሰራዊት ደግሞ ለ120 ሚሊዮን የሚመጠን መሆን አለበት። እኛ እኮ ወደፊት ይኖረናል ብለን የምናስበው መከላከያ ሰራዊት በኤርፎርሱ በጣም ኤሪያውን መሸፈን የሚችል፣ ግራውንድ ፎርሱ በጣም የተሻለ፣ ስፔሻል ኮማንዶ በጣም የተጠናከረ፣ መካናይዝሩ በጣም የተጠናከረ፣ በቁጥሩም የሰፋ፣ በአጭር አማርኛ አፍሪካ የሚፈራው ኃይል መፍጠር አለብን። የምንፈራ አርሚ መሆን አለብን። ይሄንን አርሚ ከነካ ነው እንሞታለን ብሎ ራሱ ጠይቆ ራሱ መልስ እንዲመልስ አድርገን ነው መዘጋጀት አለብን። ይሄን አገር ያ ማለት ምን ማለት ነው? ኢትዮጵያን መንካት አይቻልም። ኢትዮጵያን መንካት በፍጹም አይቻልም። እንዲህ አይነት አርሚ ነው ያላት የሚል ቁጭት ይዘን ነው እየሰራን ያለው።